ቅዱሳን የጌታ ጸጋና ሰላም በያላችሁበት ይሆን በጌታ አሸናፊ ነኝ በወደደን በሱ ከአሸናፊዎች በአንድነት ደግሞ እንበልጣለን መልካም የትንሣኤ ቀን ሃፒ ስተርን ጌታን ከልብ እናመሰግናለን ባለፉት ሰባት ቀናት የክርስቶስ ኢየሱስ የመስቀል ላይ ሰባት ቃላቶችን አብረን አይተናል ዛሬ ስለ ባዶ መቃብር ነው አብረን የምናየው በትንሣኤ ቀን ሉቃስ 24 ቁጥር 5 ላይ እንዲህ ይላል ያውን ከሙታን መካከል ስለምን ትፈልጉታላችሁ ተነስቷል እንጂ በዚህ የለም ክብር ለእግዚአብሔር ይሁን ይሄ በማለዳ ተነስተው ሽቱ ሊቀቡ ለወጡት ሴቶች የተናገሩት ቃል ነው ሕያውን ከሙታን መንደር ከሙታን ሰፈር ከሙታን መካከል ለምን ትፈልጉታላችሁ እሱ ተነስቷል ስፍራው እዚህ አይደለም ቦታው እዚህ አይደለም እሱ ሕያው ነው እንጂ ሙት አይደለም ብሎ ሲናገሩ እናያለን ስለዚህ በዚህ ባለፉ ሳምንት ስለ መስቀሉ አይተናል ዛሬ ደግሞ በትንሣኤ ቀን ስለ ባዶ መቃብር ነው አብረን የምናየው ስለ ባዶ መቃብር ብዙዎች ሀያላን ሞተዋል ብዙ ሃይማኖት እንኳን የመሰረቱ ሞተዋል እስካሁን ደግሞ ባሉበት ሀገር ብትሄዱ መቃብራቸው አሉ። ነገር ግን ወደ ኢየሩሳሌም ብትሄዱ ኢየሱስ ክርስቶስ የተቀበረበት መቃብር ባዶ ነው ዛሬ ብዙ ሰዎች ከምድር አለም ሁሉ እየመጡ ያዩታል ስለዚህ ባዶ መቃብር ምንድን ነው ለእኛ ብለን ስናስብ አምስት መሰረታዊ ነገሮችን አብረን እናያለን ባዶ መቃብር ለምን አስፈለገ ምንድን ነው የሚጠቅመን ከክርስትና ህይወታችን ጋር ምን አገናኘው ክርስትናን ደግሞ ከሌላ ሃይማኖት ምን ይለየዋል የምንለው እነዚህ አምስት መሰረታዊ ነገሮችን አብረን እናያለን ባዶ መቃብር በመጀመሪያ የወንጌላችን ማዕከል ነው ባዶ መቃብር የወንጌላችን ማዕከል ነው አንደኛ ቆሮንቶስ 15 ላይ ነው እነዚህ አምስቱንም ነገሮች አብረን የምናየው አንደኛ ቆሮንቶስ 15 ቁጥር 1 ወንድሞች ወይ የሰበክኑላችሁ ደግሞም የተቀበላችሁት በሱም ደግሞ የቆማችሁበት በሱም ደግሞ የምድኑበት ወንጌልን አሳስባችኋለሁ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ የሰጠዋችሁ እንዲህ ብዬ መጽሐፍት እንደሚል ክርስቶስ ስለ አጥያታችን ሞተ ተቀበረም መጽሐፍት እንደሚል በሦስተኛው ቀን ተነሳ ጳውሎስ በአንደኛ ቆርንጦስ 15 ጠቅላላ ስለ ሙታን ትንሣኤ ነው የሚናገረው ስለዚህ ትንሣኤ የወንጌላችን ማካከል ነው ወንድሞች ሆይ የሰበክንላችሁ ወንጌል ያኔ የተቀበላችሁት አሁንም የቆማችሁበት ወደፊትም ደግሞ የምድኑበትን ወንጌል አሳስባቸዋለሁ ይሄም ወንጌል ደግሞ መጽሐፍ እንደሚል ክርስቶስ ለአጢአተኞች ሞተ በመስቀል ላይ መጽሐፍ እንደሚል በሦስተኛው ቀን ተነሳ ስለዚህ ባዶ መቃብር የወንጌላችን ማካከል ነው ያለ መስቀሉ ክርስትና እንደሌለ ሁሉ ያለው ባዶ መቃብር ክርስትና የለም ክርስትናችን በክርስቶስ ኢየሱስ ሞትና ትንሣኤ በመስቀሉና በባዶ መቃብር ላይ ነው ስለዚህ ወንጌል ማለት መጽሐፍ እንደሚል ክርስቶስ ሞተ በመስቀል ወንጌል ማለት ደግሞ መጽሐፍ እንደሚል ክርስቶስ ኢየሱስ ተነሳ ባዶ መቃብር ስለዚህ መስቀሉና ባዶ መቃብር የወንጌላችን ማዕከል ነው ክብር ለእግዚአብሔር ይሁን ሁለተኛ ባዶ መቃብር የእምነታችን መሰረት ነው አንደኛ ቆሮንቶስ 1514 ላይ ክርስቶስ ካልተነሳማ እንግዲህ ያስብከታችን ከንቱ ነው እምነታችንም ደግሞ ከንቱ ናት ክርስቶስ ካልተነሳማ እምነታችሁ ከንቱ ናት እስካሁን ድረስ በኃጢአታችሁ አላችሁ ጳውሎስ አርጊ ነው የሚያደርገው ክርስቶስ አልተነሳም ብሎ የሚያስተምሩ አሉ ሙታን ትንሳይ የለውም ብሎ የሚያስተምሩ እና በምጸት ንግግር ነው አሃ ክርስቶስ ካልተነሳማ ያመነው እምነት ሁሉ ከንቱ ነው ክርስቶስ ካልተነሳማ እምነታችን ሁሉ ባዶ ነው እኛም እንዳውም ተነስተዋል በማለታችን ውሸታሞች ነን እምነታችን ከንቱ ነው እስካሁን ደግሞ በአጢአት ነው ያለ ነው ማለት ነው ክርስቶስን አጢአት ይዞ አስቀረው ማለት ነው ክርስቶስ ካልተነሳ ስለዚህ የእምነታችን መሰረት እምነታችን የቆመበት ልክ በመስቀሉ እንደሆነ ሁሉ በባዶ መቃብር ነው ነው ክርስቶስ ትንሣኤ የእምነታችን መሰረት ነው እሱ ስለተነሳ እኛ እንነሳለን ብለን እናምናለን ስለዚህ ባዶ መቃብር የእምነታችን መሰረት ነው ሶስተኛ ባዶ መቃብር የተስፋችን ምስክር ነው የተስፋችን ምስክር ነው ወረድ ብሎ አንደኛ ቆሮንቶስ 16 ላይ እንዲህ ይላል ሙታን የማይነሱ ከሆነ ክርስቶስ አልተነሳማ እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ ቁጥር 19 በዚች ህይወት ብቻ ክርስቶስን ተስፋ ያደረግን ከሆን ከሰው ሁሉ ይልቅ ምስኪኖች ነን በዚች ህይወት ብቻ ከሆነ ከልደት እስከ ሞት ባለው ጊዜ በዚህ በትንሹ አሰረዝ ብቻ ከሆነ ክርስቶስን ተስፋ ያደረግ ነው ከሰው የባስን ምስኪኖች ነን ከሰው ሁሉ የባስ አሳዛኝ ፍጥሮታት ነን ምክንያቱም ህይወት በዚህ ብቻ አይደለም ወገኖች ወይ ሕይወት በምድር ብቻ ቢሆንማ እንደኛ አሳዛኝ ፍጡር የለም ስለዚህ ተስፋችን ባዶ መቃብሩ ተስፋችን ነው ምክንያቱም ነገ ብንሞት እንኳ እኛም እንደሱ እንነሳለን ብለን ስንምናስብ እንግዲህ ስ በክርስቶስ ያንቀላፉት አልጠፉም ከእሱ ጋር ናቸው ባለፈው እንዳየነው ከክርስቶስ ጋር ተሰቅሎ የነበረው ወንበዴ ዛሬ በገነት ከእኔ ጋር ትሆናለ ከእሱ ጋር እንደሆነ እናምናለን የእኛም ፍጻሜ የሚያምንብኝ ቢሞት የዘላለም ህይወት ያገኛል እንደሚል ስለዚህ ባዶ መቃብር የተስፋችን ምስክር ነው አራተኛው ባዶ መቃብር የትንሳያችን ዋስትና ነው ዋስትና ነው አንደኛ ቆሮንቶስ ላይ ወረድ ብሎ ማለት ነው አሁን ግን ክርስቶስ ላንቀላፉት ምን ሆኗል በኩራት ሆኖ ከሙታን ተነስቷል አሃ ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ያዋን ይሆናሉ ሁሉ በአዳም እንደሞቱ ሁሉ በክርስቶስ እያዋን ይሆናል የመጀመሪያው አዳም በየደንገነት ገነት ሰርቶ ሞትን ወደ ሰው ዘር እንዳመጣ ሁለተኛው አዳም በመስቀል ላይ ደግሞ ለኃጢአት ዋጋ መስዋዕትነት ከፍሎ በትንሣኤው ደግሞ በአዲስ ሕይወት ሕይወትን ለእኛ ለምናምን አምጥተዋል ክብር ለእግዚአብሔር ይሆን ስለዚህ በሁለተኛው አዳም በኢየሱስ ክርስቶስ ከእኛ ደግሞ ታላቅ ወንድማችን እሱ በኩራት ሆኖ ስለተነሳ እኛም ደግሞ ከእሱ ጋር እንነሳለን ስለዚህ የክርስቶስ ኢየሱስ ትንሣኤ ወይንም ባዶ መቃብር የትንሳያችን ዋስትና ነው የእኔ መቃብር አንድ ቀን ባዶ ይሆናል ጌታ በትእዛዝ አዘለቃት ከላይ ሲመጣ የሞቱት ሁሉ ይነሳሉ ያኔ መቃብር ሁሉ ባዶ ይሆናል እኛም ተስፋችን የምንጠብቀው ተስፋችን ይሄ ነው ስለዚህ ባዶ መቃብር የትንሳያችን ዋስትና ነው አምስተኛውና የመጨረሻው ባዶ መቃብር የምስጋናችን ምክንያት ነው አሌሉያ አንደኛ ቆሮንቶስ አምስት ላይ እንዲህ ይላል ሞቶይ መውጊያ የታለ ሲኦሎይ ድል መንሳትት አለ የሞት ሞጊያው ኃጢአት ነው የኃጢአት ኃይል ህግ ነው ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳት ለሚሰጠን ለእግዚአብሔር ምስጋና ይሆን ክብር ለእግዚአብሔር ይሆን ባዶ መቃብር የምስጋናችን ምክንያት ነው የምናመሰግነው ይህን ነው ሞቶ ወይ ሞጊያ አለ እንደ ሞጊያ የሚለው መንደፊያ ነው ንብ ትነድፋለች አንዴ ከነደፈች ግን ሁለተኛ ልትነፍ አትችልም እና ሞት መንደፊ አለው እሱም ደግሞ ኀጢአት ነው የሞት መውጊያ ኀጢአት ነው የኀጢአት ኃይል ደግሞ ህግ ነው ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳት ለሚሰጠን አሌሉያ በክርስቶስ መነሳት እኛ የዘላለም ድል አግኝተናል ስለዚህ ልናመሰግነው ይገባል ዛሬ የትንሣኤ ቀን ነው በትንሣኤ ቀን ከምናደርገው አንዱና ዋነኛው ነገር እግዚአብሔር አባታችን ልናመሰግነው ይገባል ስለ ባዶ መቃብር ሕያውን ከሙታን መካከል ስለምን ትፈልጉታላችሁ እሱ ተነስቷል በዚህ የለም ስለዚህ ልናመሰግነው ይገባል ሞታችንን በመስቀል ላይ ሞቶ እነዛ ሰባቱን ቃላት የተናገረ ጌታ በመቃብር አንድ ቀን ሁለት ቀን ካደረ በኋላ በሶስተኛ ቀን ሞትን አሸንፎ ተነስቷል ስለዚህ በጌታችን በኢየሱስ ክርስቶስ በኩል ድል መንሳት ለሰጠን ለእግዚአብሔር ይሆን እሱ እኛን ወክሎ ሞቶ ነበር እሱ እኛን ወክሎ ደግሞ ለትንሣኤ በኩር ሆኖ ተነስተዋል እኔና እናንተም ለሚያምን ሁሉ የዘላለም ንወት የሚሰጥ ጌታ የተመሰገነ ይሆን ባዶ መቃብር ስለዚህ ባዶ መቃብር የወንጌላችን ማዕከል ነው የእምነታችን መሰረት ነው የተስፋችን ምስክር ነው የትንሣያችን ዋስድና ነው የምስጋናችን ምክንያት ነው ዋው ክርስትናን ለየት ከሚያደርገው ከማንም እምነት በምድር ላይ ካሉ ባዶ መቃብር ነው ምክንያቱም የሃይማኖታችን ጀማሪና ፈጻሜ መቃብሩ ዛሬ ባዶ ነው እንደ የሚታየው ባዶ መቃብር ነው የብዙዎች ሃይማኖት የሁሉም ሃይማኖት መሪዎች ሰው ናቸው ሞተዋል ተቀብረዋል አንድ ቀን ትንሣኤን ይጠብቃል እንግዲህ ምን እናርግ ዮሐንስ 1125 ኢየሱስም ትንሣኤና ሕይወት እኔ ነኝ የሚያምንብኝ ቢሞት እንኳን ያ ይሆናል ሕያው የሆነ የሚያምንብኝ ሁሉ ለዘላለም አይሞትም ይህን ታምኛለሽን አላት ለማርያም ለማርታም እኔም ይህን ጥያቄ ነው መጠይቃችሁ ይህን ታምናላችሁ በክርስቶስ ኢየሱስ የሚያምን የዘላለም ህይወት እንዳለው ታምናላችሁ ታምናለ ወንድመ ታምኛለሽ ያምናሉ እናቴ ያምናሉ አባቴ እናምናለን ወገኖች ወይ ምናምን ከሆነ ትንሣኤና ህይወት እሱ ነው በእሱ የሚያምን የዘላለም ህይወት አለው ቢሞት እንኳ ይነሳል እሱ አስቀድሞ ስለተነሳ ስለዚህ ባዶው መቃብር ለእኔ ተስፋ ነው ልምላሜ ነው ያምንኩት እምነቴ መሰረት ነው የወንጌል እምብርት ነው የምንሰብከውም ይህንን ነው ሕያውን ከሙታን መካከል ለምን ትፈልጉታላችሁ ተነስቷል እንጂ በዚህ የለም አንደኛ ጴጥሮስ አንድ 3 ላይ እንዲህ ይላል ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ አሜን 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 ኢየሱስ ከሙታን በመነሳቱ ባዶ መቃብር ስለሆነ ሕያው ተስፋ ስለሰጠን የማይጠፋ ተስፋ ስለሰጠን እድፍ የሌለበት ተስፋ ስለሰጠን ሁለተኛ ዳግም የወለደን የክርስቶስ ኢየሱስ አምላክና አባት ይባረክ የትንሣኤው ቀን ይሄ ነው ባዶ መቃብሩ ለእኛ የእምነታችን መሰረት ነው ክብር ለአምላካችን ይሆን ከሰማነው ነገር ዋናው ቁም ነገር የወንገላችን ማዕከል የሆነውን የእምነታችን መሰረት የሆነውን የተስፋችን ምስክርነት የሆነውን የትንሣኤያችን ዋስትና የሆነውን ስለ ባዶ መቃብር እግዚአብሔርን እናክብር የቀደሙት ክርስቲያኖች ሲገናኙ እንዲህ ነበር የሚሉት በየውህዱ እያንዳንዱ ቀን የጌታ ቀን ስለሆነ ኢየሱስ ተነስቷል ብሎ ሰባኪው ወይንም አስተማሪው መሪው ሲናገር ጉባኤ ሁሉ በአንድነት በእርግጥም ተነስተዋል ነው የሚለት እኔ መላቸዋለሁ ጌታ ተነስተዋል ስለዚህ በአንድነት ምን እንበል በእርግጥም ጌታ ተነስተዋል በእርግጥም ጌታ ተነስቷል ኢየሱስ ተነስተዋል አሜን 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 ባዶ መቃብር ዋስናችን ነው የኔ መቃብር አንድ ቀን ባዶ ይሆናል ጌታ በትእዛዝ አለቃ ሲመጣ ስለዚህ ይህን እንመኝላቸዋለን መልካም ፋሲጋ እንላቸዋለን መልካም የትንሣ ቀን ከኢትዮጵያ ፌሎሽፕ ቸርች ራሊ ኖርዝ ኬሮላይና እግዚአብሔር ይባርካችሁ አመድ አመድ ያድርሰን ኔክስቲር በትንሣኤው ጉልበት እስክንገናኝ በያላችሁበት ቸሪክ ጠመን የታይ ይባርካችሁ